سكن طيبا سكن طيبا من سكن طيبا من نذر المعاني بسم الله والحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وأصحابه وموالاه ومن استنى بسنته واقتفى أثره واهتدى بهداه أما بعد يتكبراته منام يبرغرامات تملكاته السلام عليكم ورحمة الله تعالى وبركاته هنم تاوقوت سيه برغرام نبياوي قصة وچن وندمو بحديث يمطو قصة وچن من ملكة بيت برغرام نو كصحيح قصة وچن زيوست الناس قبان اهم اسكاهون يمتان بيت مسمراتشن وان شاء الله هنكر تلالة بالنفو برغراماتشن عند حديث جمرا النبرا ابو بكر الصديق النا يربيعة بن كعب الاسلمي عند قد تمنيو ربيعة بن كعب الأسلمي رضي الله عنه نبي صلى الله عليه وسلم يا قلق ينبرة صحابين كذا إذا نسأل من التاقبا إيالي رسول صلى الله عليه وسلم خلت كذي تأيكوت سي تأيكوت يسرط وملس من دنو سيطان ما سعب ربت نبرت يلنهم عند قناة مو باب الشانس رجي ከርሶ ላይ በሌላ ነገር መሻገል ወይ ደሞ ውጥረት ውስጥ መግባት አልሻም ማ عندي ما يقيم المرأة وما احب ان يشغلني عنك احد ብሎ መለሰላቸውና በሶስተኛው አሁን ከጠየቁኝ እሺ ነው ማለት ነው አስቦ ተዘጋጅቶ ሶስተኛ ላይ አላ ተዘወጃሉት አታገባም ወይ ብለው ሲሉኝ አረ እርሶ ይዘዙኝ እንጂ ያዘዙኝ ለመስራት ወደ ኋላ አልልም አልኳቸው ይላል ከዛ ምን አሉ ረሱል ሰለላሁ ዐለይሂ ወሰለም ወደ ነገሌ መንደር ሂድና ልጃችሁ ገሌትን እንድትድሩ ነብዩ ሰለላሁ ዐለይሂ ወሰለም ልከውም ነው የመጣሁት በላቸው ብለው ወደ አንድ አንሳር ቤተሰብ ላኩት እነዚያ አንሳሮች ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ፈንጠር ብለው የነበሩ ሰዎች ናቸው ብዙ ጊዜ በተደጋጋሚ አይመጡም ማለት ነው እና ረሱል ሰለላሁ ዐለይሂ ወሰለም እነሱንም ወደዚህ ለመሳብ ያደረጉት አንድ طباب اللي هون يخلال ايه صحابي قد تهدنا ان رسول الله ارسلني اليكم يامركم ان تزوجوني فلانه يا الله ملكتنيا اغليتن تدرون زند يا ذاتحال ايهن ملكتم اني وندا درسو عزونيال علاچو ملكتون عبرفة ان ذا سوچم رسول الله صلى الله عليه وسلم لصحابي مستك النسو بتسب من مرطو بتعند السالة تونا مرحبا برسول الله وبرسول رسول الله صلى الله عليه وسلم يا الله ملكتنيا بيتو اسفاتشو يا الله ملكتنيا ملكتنيا يهنكم انتم ارحب اللي منكم متعبلو تروينتها كباب العدربو ከዛ መልእክቱን አድርሶ መመለስ ሳይሆን ያላህ መልእክተኛ የላኩት ሰው ሀጃውን ሳይፈጽም አይሄድም እንዳሉት እስከዚህ ድረስ ባለፈው ወራን ተቆም አርጋለሁ አሁን ቀሪውን የቅሳውን ክፍል እንከተላለን قال فزوجوني والطفوني دارين عندهم ጥሩ እንክብካቤም አደረጉልኝ አዘኑልኝ ይላል ልጥፍ ማለት በጣም ماذننا ترو فكرنا انكبكابي مانت بارك مالنو ما سرجا مالتا يكون يمها يا الله ملكتن ياندلاك انت بغننا كالن تاني ما سكر الله انت اسمعنا زره جنه اتنت حلال ينيا سوهن بجانت نبر الله فرجعت الى رسول الله صلى الله عليه وسلم حزينا ودى النبي يسمى الله ሀዘን እየተሰማኝ ነው ተመለስኩት አለ ሰው ጋብቻ ፈጽሞ ሀዘን ይሰማዋል አዎ ያሳዘነው ነገር ይኖራል እስቲ እንመልከተው እዛ ሲደርስ ግን ነብዩ ሰለላሁ ዐለይሂ ወሰለም እፊቴ ላይ አነበቡት አለ ረሱላህ ሰለላሁ ዐለይሂ ወሰለም ጨለናቸው ስሜቱን ከግንባሩ ማንበብና መረዳት
ከዛም ያጨነቀው ነገር መፍትሄ መስጠት ያውቁበታልና يا رسول الله اتيت قوما كراما فزوجوني واكرموني والطفوني وما سالوني عن بينه وليس عندي صداق ترسل زندنا يركض لجيتونم براولنيال بطام اكبراولنيال باذنتنا بفكرنا يتملكتني ما اسرجح من بنو بلو هل تيقوني ليه قال المكفل مهر ده ما نبرني من عباد الجن يركض حاجه فقال رسول الله صلى الله عليه وسلم يا بريدة الأسلمية اجمعوا له وزن نواة من ذهب أنت بريدة قالوا أنني انتهيك أطرر منا صحابتين دمو عندي فيتم وفرهم كان منزل ورك أصبع سبلت بلو أجزوا قابل تشار لما مسرت بزوت آت آسات فلق ازجهوا يالله واندم تبابره ቶሎ ማህረም ይከፍለው ነገር አዘጋጀለት ማለት ያችን አንድ ተምር የምትመዘን ወርቅ ሰበሰቡልኝ እሷን ይዤ ሄድኩና ይሄ ያ ረሱላህ ደርሶልኛል ብዬ ለሙሰላ ሰለላሁ ዐለይሂ ወሰለም አሳየኋቸው በእሄንን ይዘክርና ማህራኑ ብለህ ሰጣቸው አለኝ ሄድኩና ሰጠኋቸው ደስ ብሏቸውም ተቀበሉ كثير طيب بيجنوا يهمنا ما طيقنا منيا دهنا طرو نو شجر يلو ينهر غداي ساهون يتداراچو نو مياساسبن اندمالن قالوا مالا اهنم اذنكم عليه الصحابي ثم رجعت الى النبي صلى الله عليه وسلم حزينا فقال يا ربيعه ما لك حزين منين هل تكزحل لسا قالوا النبي صلى الله عليه وسلم فقلت يا رسول الله ما رأيت قوما أكرم منهم رضوا بما آتيتهم وأحسنوا وقالوا كثيرا طيبا وليس عندي ما أولم فدعم بمن يعين استيتني يتكبرت أروس الهزبة يتشالوكم يسبتم من نجر فدست يبتال فيهنوا بلوان عندهم لني خير ما يسرون لي ግን ድግስ መደግስበት ደሞ የለም ማለት ከኒካህ በኋላ ነው ድግስ የሚደረገው ማለት አብረው ሆነ የሚከለክል ነገር የለም በፊቅህ ደረጃ ብረይደቱ ኢብኑ ከዓብ አልአስለሚ የሚባለው የረቢዓ ዘመድ እርዳታው እንዲሰበሰብ ያደረገው አሁንም ሌላ እርዳታ እንዲያሰባስብ ነው ሱላ ሰለላሁ ዐለይሂ ወሰለም አዘዙት ያ ብረይደቱ اجمعوا له شاتن ገንዘብ ያሰባስቡና አንድ ፍየል እንኳን بذلت قالوا فجمعوا لي كبشا سمينا عندهم يسبع يبغ مكتي عصب عصبه قزوا لنا نبي صلى الله عليه وسلم اذهب الى عائشة فقل لها فلتبعث بالمكتل الذي فيه الطعام هدنا نبيت است عائشة اهل يلبت زنبي لكي بلنا تكبلها تنبلو ودبيت لكو ነብዩ ሰለላሁ ዐለይሂ ወሰለም ያዘዙኝን ሄጀ ነገርኳት 9 ቁና ገብስ አገኘሁኝና لا والله ان اصبح لنا طعاما غيره غير هذه خذه كيجيني አንድ ተህል የለም ግን ነብዩ አንጣ ብለው ቆመው ወሰር ብለው ሰጡኝ አይሻ አሉ ሱብሃንአላህ እንግዲህ ረሱልን ቸርነት ተመልከቱ የራሳቸውን ቤት ለለቱ ባዶ አድርገው አላህ እንደሚተካው ተማመናሉ የዚህን ሰሐቢ ተርድ ለመደገስ ጥረት ያረጋሉ ይገርም ነው ያንንም ወሰልኩኝና ነብዩ ሰለላሁ ዐለይሂ ወሰለም ዘንድ አደረስኩኝ አኢሻ የነገረችኝንም ነገርኳቸው እሱን ዝም አሉና ይሄንን እንግዲህ ወረዛው ላከውና ሊስብ ሐዛ عندكم خبزا የዛሬ ዕለት ምግብ ይሆንላችሁ አሉ ይጀርኩኝ ሙክቱን ይጂ ህርኩም ሰዎችን ከነጋራ ያስለም ደሳይ ሆኖ ዘመዶች አብረው ይነበሩ ይሄን እንግዲህ በጎንም ምረዱት ሙክቱን ማዘጋጀት ተባለ ለቤተሰብ እንግዲህ እኛ ምግቡን እናዘጋጃለን በጎን እናንተ አዘጋጁ
አሉና እኛ አርደን አዘጋጅተን ሰጠናቸው ይላል። አማች ቤተሰብ ዘንድ ድግስ ቢደግስ ችግር እንደሌለውም ከዚህ ሐዲስ በመንገዱን ተረዱ። በፍቅህ ደረጃ ማለት ነው። እነሱ ዘንድ ለምን ይደግሳል? ሂዶ መውሰድ የለም አይነት አሳሰብ መራመዱ አልፎ አልፎ ስለሚያጋጥመን ነው። አልሙሂም ምግቡ ተዘጋጀ። فأصبح عندنا خبز ولحم فأولمت ودعوت رسول الله صلى الله عليه وسلم ድግሱ ላይ ነብዩንም ጠራኋቸው ሰርጉን። ከዛም መሬት ሰጡኝ አለ። አቡበከር ጋር የሚገናኘው ከዚህ በኋላ ያለው ነው። ثم ان رسول الله صلى الله عليه وسلم اعطاني ارضا واعطاني ابو بكر ارضا نبيي مهنا مريت ستوي ابو بكر متوسنا مريت قرصو كراساتو مريت لاي ستوي دنيا متاچال سبحان الله ميجرمو مريتن يسطوت ابو بكر غارا بتنيش نجر ليغاچو فاختلفنا في عذق نخله በአንድ ተምር ዘመጣው ላይ ተለያየ። እቺ ተምር እኔ መሬት ውስጥ ነው ያልኩ ያለችው አልኩኝ ነው ያለ። ከአቡበክር ያገኛት መሬት አለች በሳቸው ድንበር ላይ ነው ያለችው። አቡበክር ደግሞ የለም የኔ መሬት ውስጥ ነው ያለው አሉ። فكان بيني وبين ابي بكر كلام በእኔና አቡበክር መካከል የሆነ ንግግር ተፈጠረ። አቡበክር የሆነ ነገር ተናገሩኝና ከዛ በኋላ እንደገና ቆጫቸው። አቡበክርም ባህሪ እንግዲህ ተመልከቱ። ስፈት ነው ብለው የሚያስቡት ነገር ድንቀት በስተት ከፈጸሙ ከዛ በኋላ ቶሎ ብለው ይቆጫቸውና የሚያርምበትን ይፈልጋሉ። ጠንከር ያለ ንግግር ተናግረውኝ ነበርና ይሄን ወንድሜን የማይገባው ነገር ተናገርኩኛሉና በወንጀል እንዳልጠየቅ ያ ረቢዓቱ رد علي مثلها اندسوا عينت نجر تناغرني معلت اوكر سربيت لنبرا انتم تدبنينا اقولن هنا عينت نجر ديال مهاجر سب سفاج تاقالاتو حتى تكون قصاصا اي انت بتسربني من ابو بكر والله السربم لا افعل القوات تعالى فقال ابو بكر لا تقولن او لا استعدين عليك رسول الله صلى الله عليه وسلم ወይ የዛን አይነት ንግግር መናገር አለብኝ ወይ ረሱላህ ከስተሃለሁ። አይ እኔማ አንተን አልሰድብም ያረከውን አድርግ እንጂ አልኩት። ከዛ ከመሮታው ልቅ ብሎ አቡበክር ረዲየላሁ ዐንሁ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሄዱ። እኔ እንኳን አላየ የተከተልኩኝ ሄድኩኝና የአስለም ጎሳዎች የኔ ቤተሰቦች የሆኑትም አብረውኝ ሄዱ ይላል። من قال لي من علمي على رحم الله أبا بكر في أي شيء يستعدي عليك رسول الله صلى الله عليه وسلم أبو بكر الله رحمة يورد بثنا سبحان الله ينجان زمدي عباس أكتالنا آفر الله أسقبه صحيحون الملت يربيع زمدي اتشم راسه أبو بكر رحمة الله أرقى التي يالونه دعا من يارقو ثنا دميس هذا منه አንተን በረሱል ላይ የሚከስህ ብሎ ጠየቁኝ። ምን አለ ሲሉኝ አቡበክር ያለውንም ግን ምንም አላለም እኔ አልኳቸው ይላል። ከዚህ በኋላ የተከሰተውን ከጥቂት ቆይታ በኋላ እንቀጥላለን። ከኛው ጋር ቆዩ ኢንሻአላህ።
ብስሚ ላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። ተመልሰናል፣ እንቀጥላለን። እንግዲህ እነኚህ ሰዎች ምን አሉኝ አለ፣ ዘመዶች የከበውኝ ምን አለ ምን ብለኸው ነው እያሉ ሲያናግሩኝ፣ ጥፉ ካጠገቤ፣ ይሄ ከሁለቱ አንዱ የሆነ ሰው ነው፣ ነቢዩ ዋሻ ሲገቡ አብሯቸው ዋሻ የገባ ወሃዛ ዙ ሸይበት ልሙስሊሚን፣ በሙስሊሞች መካከል ያለ ታላቅ ሽማግሌ ነው። ይሄንን ሰው በደለኝ ብዬ ብለው ነገር የለኝም እኔ። እንደውም እናንተ ዙሪያዬን ስትልከሰከሱ አይቶ ቅር ያለው እንደሆነ ሂዶ ለነቢ ስ ሰለም ይናገራል። ነቢዩም ደግሞ ይቆጡብኝና አላህ ቁጣውን እንዳያወርድብኝ ረቢያ እንዳይጠፋ ተግዱ አላቸው። እሺ ምን እናርጋሉ? ተመለሱ ነው የምላችሁ እኔ ወደ ቤታችሁ አለ። አቡበክር ረሱል ሰለላሁ ዐለይሂ ወሰለም ገሰገሰ፣ ረቢዓ ከኋላ ገሰገሰ። ፈተቢዕቱሁ ወህዲ ሐታ አተ ነቢይ ሰለላሁ ዐለይሂ ወሰለም ፈሐደሰሁ አልሐዲሰ ከማ ካን፣ ነገሩን እንዳለ ሙሉ ለሙሉ ለነቢዩ ሰለላሁ ዐለይሂ ወሰለም ነገራቸዋል። አቡበክር ከተናገረ በኋላ የከሳሽን ንግግር ሰምቶ የተከሳሽን ሳይናገሩ ዝም ማለት ተገቢ እንዳልሆነ ኢስላም ያሰምርበታል። እና ነብዩ ሰለላሁ ዐለይሂ ወሰለም አሉ፣ ያ ረቢዐቱ ማለከ ወልስዲቅ፣ አንተና ስዲቅን ምን አጋጨህ ምን አጋጫችሁ አሉኝ። አይ ያ ረሱላህ እንዲህ አይነት ነገር ተከስቶ ነበረ፣ አቡበክር የሆነች ቃል ተናገሩ፣ ከዛ በኋላ የዛችን አይነት ቃል ተናግረህ እኔን ካልሰደብከኝ ብለውኝ እንቢ ብያቸው ነው፣ ሌላ ነገር አይደለም የተከሰተው አልኳቸዋል። አጀል አዋ በአቡበክር ላይ ክፉ አልመለስም ማለትህ ምኑ ከፋ? ዱዓ አድርግለት፣ ቁል غفر الله لك يا ابي يا ابا بكر አላህ ይማርህ አንተ አቡበክር ሆይ ብለህ ዱዓ አድርግለት አሉኝ ነብይ ሰለላሁ ዐለይሂ ወሰለም። ማስታረቂያው ማለት ነው። فقلت غفر الله لك يا ابا بكر الله يمارح አልኳቸው። قال الحسن فولى ابو بكر وهو يبكي، ابو بكر رضي الله عنه ايالقسو تملسوا الى. قال الالباني وهذا اسناد صحيح رجاله ثقات، ايه صحيح وانا حديثنا الى. ايه حديث سبحان الله بتام ميغرم حديثنا ልብ ብላችሁ ተከታተላችሁት ከሆነ እጅግ በጣም ብዙ ቁም ነገሮችን የያዘ ሐዲስ ነው። አንደኛው ከዚህ ሐዲስ የምንረዳው ቁም ነገር ነብዩ ሰለላሁ ዐለይሂ ወሰለም ከሚቀርቧቸው ሰሃቦች ጋራ ምን አይነት ግንኙነት እንደነበራቸው ነው። ያላገባ ከሆነ እንዲያገባ፣ ችግር ያለው ከሆነ ችግሩ እንዲያስወግድ፣ ሞያ የሌለው ከሆነ ሞያ እንዲማር፣ ብዙ ቂሳዎች አሉ ያደርጉ ነበር። የረቢዓ ችግር ትዳር አልባ መሆኑ ስለሆነ አታገባም ያሉት። ምን አለኝና አለ፣ ምን አለኝና እንቅፋት ሊሆን እንደማይገባው በተጨባጭ አስተማሩት። የሌላቸው ሁለት ሰዎችም ተገናኝተው አብረው ማፍራት ይችላሉ፣ ግድ ከከበረ ብቻ አይደለም ሰው መፈላለግ ያለበት። ይህ ትልቅ ትምህርት ነው። ዋናው ነገር ሁለታቸው በባህሪና በዲናቸው የሚስማሙ መሆናቸው ብቻ ነው እንጂ ከዛ ውጭ ያለው አብረው ጎጆ ከቀለሱ በኋላ የሚመጣ ነገር ነው። ዱንያ ትመጣለች። ያው ረቢዓ እኮ ዱንያ መጣች አለ። ዱንያ መጣችና በዱንያ ጉዳይ ተጣላን አቡበክር ጋር ሁሉ ይላል። ይሄ አንዱ ትልቅ ትምህርት ነው። በእርግጥ ሰው ትዳር ሲያስብ በምን አሳድራለሁ በምን አኖራለሁ ብሎ ከግምት ውስጥ ማስገባት ተገቢ አይደለም ማለት አይደለም፣ ግን ለዘላለም የትዳር እንቅፋት ማድረግ አይገባውም። ሌላው ትምህርት ማራለው ብሎ ጋብቻን መተው ለፈሳድ ሊያጋለጥ እንደሚችልም መገንዘብ አለብን። መማር አስፈላጊ ነው። መማርና ጋብቻን ጎን ለጎን አስቀምጦ ግን ይሄን መርጣለሁ ሲሉ ዚና ላይ መውደቅ ይመጣል፣ አኺራን ማጣት ይፈጠራልና ትልቁን ዓላማ ከመጠነኛው ዓላማ ጋር ማወዳደር ተገቢ እንዳልሆነም ያስተምረናል ይሄ ሐዲስ ማለት ነው። ሌላው ነብዩ ሰለላሁ ዐለይሂ ወሰለም ወንዱም ብቻ አግባ ማለት ሳይሆን የሴቷ ክፍልም ለጋብቻው እንዲነሳሳ እንዴት አይነት ህክማ እንደተጠቀሙ ተመልክተናል። እነገሌ ዘንድ ሂድ ብለው ነው የላኩት። ሌላው አንሳሮች ጋብቻውን ሲጠየቁ እንደኛ እንዳሁኑ ሰው
ምን ያህል ሀብት አለህ ብለው አልጠየቁም። ወይ ደሞ እንደ አባቶቻችን ልበልና አጥንቱ ምንድነው አላሉ። የድሮ ሰዎች ከገንዘብ የበለጠ ዘር ነበር የሚያሳስባቸው። ቅዱስ የሆነ ዘር የለም እርኩስ የሆነ ዘርም የለም። ሰው ሁሉም እኩል ነው። ይበላለጠው በሚሰራው ቁም ነገር በባህሪው በእውቀቱ ራሱ በሚከስባቸው መልካም ነገሮች ነው። ስለዚህ ምንድነው ብለው አልጠየቁም። የረሱል መልእክተኛ መሆኑን ስላወቁ ብቻ ተገቢውን ክብርን ያደረጉለት። ሌላው ትልቁ ትምህርት ምንድነው? ቀጠሮ አላበዙበትም። ቀጠሮ ማብዛት ብዙ ችግሮችን ያስከትላል። ሌላ ቢቀር የበርካታ ወጪ ምክንያት ይሆናል። ስለዚህ በለቱ ነው ንካህ ያሰሩለት። ማሩን እንኳን አሁን ክፈል ስንት አለህ ብለው አልጠየቁትም። ግን ቢሆንም እሱ ኃላፊነት ተሰምቶት ሄደ። ሌላው ሰው ሊያገባ ሲል ኃይልን ማስተባበር ተገቢ እንደሆነ እንማራለን። የአስለም ጎሳዎች ለረቢዓ ወጪ እንዲያደርጉ ቡረይደት ሆኖ ከዓብ አልአስለሚ ነው ረሱል አስለም ያዘዙት። ያ ቡረይደቱ አልአስለሚየ ይجمعوا له وزن نوات من ذهب ነው ያሉት። ስለዚህ ቤተሰብ ዘመድ ጓደኛ አስተባብሮ ሰውየው ለየት የሚቸግረውን ነገር እንዲሸፍን ማድረግ ነው። ከዛው ይችላል ደግሞ አላህ አለ ሰበብም ያደርሳሉ እነሱ። ይሄ ነው። ሌላ ሰርግ መደገስ እንዳቅም በጣም የተጋነነ ባይሆንም አንድ ፍየል የሚገዛ ነገር አዘጋጁለት ነው ያሉት። በዚህ ሐዲስ በቡኻሪም ያለው የአብዱራህማን ኢብኑ አውፍ ሐዲስ አውሊሙ ለው ቢሻቲን ነው ያሉት። ቀለል ያለ ነገር ሰርጉ ላይ ነብዩ ሰለላሁ ዐለይሂ ወሰለም ለራሳቸው ጭምር ተሳትፈው 9 ቁና ገብስ እንዲያገኝ አድርገውታል። ትኩረት ሰጣችሁ ለተከታተሉት ይገባል። ሌላውና ዋንኛው ይሄን ታሪክ ያነሳንበት ጉዳይ አቡበክር ረዲየላሁ ዐንሁና ቡረይዳ መሐከል የተፈጠረውን ችግር እንዴት እንደፈቱት ነው። ከዓብ ረቢዓ መሐከል ማለት ነው። ረቢዓ ትዳር ሊመሰረት ሲል ነብዩ ሰለላሁ ዐለይሂ ወሰለም መሬት ሰጥተውታል። ጥሪት መቋቋሚያ ማለት ነው። አቡበክርም ሰጥተውታል። መሬቱ ተጎራባች ስለነበረ ግን መሃል ድንበር ላይ መገናኛ ቦታ ላይ ያለ ቦታ ላይ የበቀለች የተምር ዛፍ አጣልታቸዋለች። አብሮ ያለ ሰው ትንሽ ትንሽ ቁርሾ አይቀርም። ወላው አወከው እንኳን ቢሆን ማለት ነው ታላቁ ሰው። ግን ለችግር መፍትሄ እንድታርጉ በቀላሉ እንደሚያደርጉ ተመልከቱ። አወከን ያስጨነቃቸው የዛፏም የምናም ጉዳይ ሳይሆን ይሄን ወንድሜን አስከፍቸው አላህ ነገ ይቀጣኛልና ከዚህ እንዴት ልውጣ እኩል እንዲሆን አንተም ስለበኛሉ። አይ አላደርግም ሲል እንደተሸነፉ ተሰማቸው። ረሱል ወንድ ከተሄደ መቼም መፍትሄ አይጠፋም ብለው ሄዶ ነው ሰለላሁ ዐለይሂ ወሰለም ከሷቸው። አይ አልወከረን ቅር ከሚለው አንተም ስደበው አላሉ ነው ሰለላሁ ዐለይሂ ወሰለም። ዱዓ አድርግለት ነው ያሉት። በቀላሉ እስትግፋር አድርግለት አሉ። እስትግፋር አድርገውለት ሲሄዱ አቡበክር ረዲየላሁ ዐንሁ እንባቸውን እርግፍ እርግፍ ነው ያደረጉት። ሱብሃንአላህ። ሌላው አጂብ ነው ለአቡበክር ሰሃቦች ምን ያህል ክብር እንደነበራቸው ነው። ምን ብለህ ነው ይሄን ሰሃቢ አስከፋው? እንዴት ምን ብለህ ነው ብሎ የረቢዓ ዘመዶች ሲያነጋግሩት ምንም ነገርኩት እሱ እንዲያርጉኝ ነው ብሎ ራሱን ነፃ ለማውጣት ሳይሆን የሞከረው በእኔ ሰበብ በእናንተም ላይ ቁጣ እንዳይወርድ ከዚህ ጥፉ፣ የኔ ተባባሪ መሆን አያስፈልጋችሁም፣ ጥፋት የሚያስቀጣኝ ከሆነ እንቀበላለሁ ካልሆነም አላህ ይምረኛል ሂዱ። ይሄ የእስላም ሽማግሌ ትልቅ ሰው መከበር እንዳለበት ነው ያስተምራል። ዙ ሸይበት المسلمين ነው የሚለው የሙስሊሞች ባለ ሽበት ይሄ ሰው ነውና ይሄንን ሰው ማስከፋት ተገቢ አይደለም። እሱ የተቆጣ እንደሆነ ነብዩም ሰለላሁ ዐለይሂ ወሰለም በዚህ ሰበብ የተቆጡ እንደሆነ አላህ ይቆጣና እናንተም ጠፍታችሁ እኛም እንጠፋለን ያሉት። እንግዲህ ኢማናቸው ምን እንደሆነ አደባቸው እንዴት እንደሆነ ነው ከዚህ ሐዲስ የምንመለከተው። يا معشر المسلمين مسلمون دموچ اهتوچي እስቲ እኛ በጋብቻችን ላይ በማህበራዊ ህይወታችን ላይ እንዲህ አይነት ህብረት አለ ወይ መተባበር አለ ወይ ራሳችንን ልንጠይቅ ይገባል። ታላላቅ ሰዎቻችንን እንዲህ እናከብራቸዋለን ወይ? አዋቂዎችን እድሜያቸው ገፋ ያደረጉ ሰዎችን ክብርን ሰጣቸዋለን ወይ? ማንንም ሰው ተነስተው ወናጁን ሳይቀር ምንድነው የሚለው አሁን ወጣ። ድሮ አሳሳብ ነው የሚያስበው እሱ
ዘመኑ ነቃ ብሎ ይል እንዴ የማይጠቀሙት ቃል የለም እኔ ላነሱ አልፈልግም እንተ ከቢ ነው ወይ ነብዩ ሰለላሁ ዐለይሂ ወሰለም ليس منا من لم يرحم صغيرنا ويوقر كبيرنا لكن عندنا شوچاچن ያላዘነ ሽማግሌዎቻችንን ያላከበረ ሰው የኛ አይደለም ነው ያለው ሙስሊም ባህሪው ከታች ላለው አቅም አልባ ለሆነ ያዝናል እንጂ በጦንቻው ተማምኖ አይጨቁንም ከፍ ያሉ ሰዎችን በእድሜያቸው በእውቀታቸው በስነ ምግባራቸው ቀዳሚ የሆኑ ሰዎችን ደግሞ ያከብራል ይሄን ያላደረገ የኛ አካል አይደለም ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም አቡበክር እስትግፋር ሲደረግላቸው ለምን አለቀሱ ደስታን ያስለቀሳቸው ሱብሃንአላህ አልহামዱሊላህ ከዚህ ችግር ወጣሁኝ እስትግፋር ተደረገልኝ ይሄ ለኔ ትልቅ ስኬት ነው ብለው ነው እንትን ያሉት እንዲህ ለእስትግፋር ለዱዓ ከአላህ ጋር ለሚኖር ግንኙነት የምንጨነቅ ሰዎች መሆን ይገባናል ችግሮቻችንን ደግሞ በእልክ መፍታት ሳይሆን በትህትና መፍታት እንደሚገባን ነው የሚያሳየን ይሄ ቂሳ አቡበክር ረዲየላሁ ዐንሁ ያሳዩት ትህትና ተመልክተናል ከዚያ የበለጠ እዚህ ቦታ ላይ ደግሞ የሚገርመው የረቢዓ ኢብኑ ከዕብ አልአስለሚ ስራ ነው ይሄ ሰሃቢ ሌሎችም አስገራሚ ስራዎች አሉት ነብዩ ሰለላሁ ዐለይሂ ወሰለም በጣም ይخدም ነበር አው ታወቀ ነገር ነው ሌላ ቀን ነብዩ ሰለላሁ ዐለይሂ ወሰለም እንደው ለፋብኝ ብለው ውለታውን ለመልሳሉና ሰልኒ አሉት ሐጃ ካለ ጠይቀኝ አሉት اسالوك مرافقتك في الجنه እኔ የምጠይቀው ነገር ቢሎነኝ ከርሶ ጋራ ጀነት በጋራ መግባት ነው የርሶ ረፊቅ መሆን ፈልጋለሁ አላቸው አይዞህ እኔ ያለሁልህ ብለው አልፎከሩም አንዳንዶቹ መርቀን ይሉና ለአኺራህ ተይዤልሃለሁ የሚሉ ሰዎች አሉ የራሱን አኺራ ያላወቀ ሰው ለሰው ተያዥ መሆን አይችልም ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም ይሄ ሰሃቢ እርሶ ጋር ጀነት መግባት ፈልጋለሁ ሲላቸው እኔ ጋር ጀነት ለመግባት መከፈል ያለበት ዋጋ አለ ብለው ምን አሉት فأعني على نفسك بكثرة السجود سجود بمابزات عنتم تبابرين اردان اجزين يالوت سجود بمابزات انكارا صحابي نبرا ينزين ملكام سووج دق سووج بحري يمن الله بس الله يادرغن الله يتاركن يزاري پروغرامات جنن زلاي انكو اتعلن بكتاي پروغراموش يتليا يوت مرتوش جنزن انكربالن ان شاء الله الله ادميات جنن كاكو يو اسكزيو درس بسلام قيول نيان ننسنباب بتاجهالن وآخر دعوانا الحمد لله رب العالمين والسلام عليكم ورحمة الله تعالى وبركاته حبيبنا حبيبنا انتصار الله على جمال الكمال حبيبنا من سكن طيبا من سكن طيبا من سكن طيبا